አይኔ እንዳላይሽ ተፈራለሁ በጀን ዳነሽ ተሳሳለሁ ማናዘዘው ወንዱ ሴቷን እንዲያጠገ ሴትናስ አካለ ሴትናስ ሴትናስ አጋረ ሴትናስ ሴትናስ እህት ሴትናስ ሴትናስ ሴት ልጅ ሴትናስ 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 ናትንም ሴትናስ ናትንም ሴትናስ Sit nuts, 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 sit nuts
ዳኛውሽ ሰውማን ልቤ ለሁለት ሲከፈል ገና አንቺን ሳይ ታውቆብኛል ባይኔ ላይ ገና አንቺን ሳይ ታውቆብኛል ባይኔ ላይ ሲታይ ፍቅርሽ ሲታይ አንቺ የኔ ቆንጆ አንቺ የኔ አባላሪ እንዴት ትችላለው I know she's alive Shenyo ilidib
በቃ ይዘጋጅልኝ ሻንጣዬ ሰራለሁ ምን ሰራለሁ የሰው ሆኖ ከቆየ በቀይ ያለው አብጃለሁ የማበሪ መክናት ሷን አቅርቤያለሁ ሳልደርስበት ደርሶ ፍቅሯ ጉዳር ገኙ በጫማርኩ ነው ጃለጃለኝ ምነካው ይሉኛል ሚነካኝ ካቸው ፍዝካል ብለዋል መፍዘፍዛቸው ብቻ ስንሳም ሳቡኔቻ ብሳኑ ክላስ ምገባ አንቺ ላይ አልፍልሽ ጂቢም ምን እንደባለሰብ ይስማራሉ ይላሉ ፍቅር ነው ብላቸው መቼ ሊገባቸው አበደይ ያለው አብጃለሁ የማበሪ መክናት ሷን አቅርቤያለሁ ሳልደርስበት ደርሶ ፍቅሯ ጉዳር ገኝሎ በጫ ማርኩ ነው እጇ ላይ ጫለ ምነካው ይሉኛል ሚነካኝ ካቸው ፍዝካል ብለዋል መፍዘፍዛቸው ብቻዬን ባወራ ምን እስቸገራቸው ፍቅር ነው በላቸው መቼ እንዲገባቸው አልገባው ይገባል ያልተነካ ብዙ አውራል ሳልደርስ ብሱ ልፍረል ዳኝን ያቅል ሳያቅ ይላል ሳልናገር ያዘኝን ከፍ ያንድ ቃል ሳይወ ጸበል ይህን ልጁ ታሟል የሚሩሬ ለማመጣ አበርኩም ቀወስኩም መድኃኒቱ አይጠፋ ትንሽ በሽታዬ እስኪገኘ ቢያለፋ የልም መርማሪ ሰው ጥሩልኝ አዋቂ እሷን ካመጣልኝ ሌላ አልፈልግ በቂ አበደ ይሉኛለው አብጃለሁ የማበድ ምክንያት እሷን አቅርቤያለሁ ልቤን በራሷን ለማናገር ወኔ አጣ የውስጡ ሊናገር እሷን ሲያያታፍኝ ስትሳሰር ሁሉ ጀግና ደፋር እንዳልነበር ኧረ ሰው ዝም አለ እያየኝ የእሷ ፍቅር ባይተዋር ሲያደርገኝ ልጅት ቀልፈኝ ይዛሽት የቀኑ ሳይበቃ ስትመጣ በምሽት አንድ ነገር በይ ወይኔ ሲንከራተት ተተብትቦ ታስሮ በፍቅር ሰንሰለት ምንስ ልበል ለማንስ ልናገር አማልኝ እንዳለ ምን ተብሎ ይነገር ወይ አልከሳት ነገር በህግ አትበገር እኔን ሲበለኝ እጅ ነው የሰጠኝ ከቆንጆ ልጅ ጋር ማን ተዳፈራልኝ አርበኛው ውበቷ በፍቅር ገደለኝ አርበኛው ውበቷ በፍቅር ገደለኝ እንዴት ነው ታለው ዛሬ ወደተውና የመጣውና አንተን ካፈርክ ከሰው ባያሰግክ ይበቃል እስከመቼው ወይኔ ስትጥና ከለም ያፈይ ለቋንም ተበኩ ተሰንታ ግሽን እንሳፈተን ሰው መርቶ ሰጠኛል ይረዳ አንቺ ለነገ Yes, the worst, yes, the worst The kids I love, but is it time? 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 Look at the young man, I so shouldn't ዛሬ እንደገል በያዝነው ፍቅር ምን አለበይኝ ለሰው ባይመስልም አንለያይማ ገደለም አንለያይማ
ዛን ዓለም እስኪ ልትነጋ መጥ ለይሽም እንደፈለሳ በርዋሙ በእንግድነት መታ ከሸገር ሀረረ ልቤን ይዛው ሄደች ወደ ሩቅ አገር ተዋዶ ያለበት እስላም ክርስቲያኑ ተዘነጋሽ እንደ ኢትዮጵያ መሆኑ አንቺን በሃይማኖትሽ እኔም በሃይማኖቴ መኖር እንችላለን አይጠበንም ቤቴ ውብ አርጎ ቢሰራሽ የሰማይ ይህን እንደምታዩት አይሲቲ አስተማሪ ነው ያስተማረ ይገኛል ተማሪዎች አንድ የሚማር ተማሪ ነው አውደዴ ነገር ያዛሬ ይውጣለኝ ምን አለ እንደ ሰው ተታክቶ ልቤ ሰላም በዋለ በውደድ መዋደዱ ከሆነ ምጤሩ ውዴው የኔው ነሽ ስሜቴ ባይን የሚገባሽ ውዴ ካንቺ ርቆን አይችልም ሆነ Kids in 90s. Kids in 2000s. Kids in 2022. Nope. KO.